يا جرمن أغرو أكشن يتبالى درجت كأوروبا برات بتغنية يسدس نتوى 5 مليون يورو دقاف بأمارة بأفار بأوروميانا ببنشانغول غمس كللوش يكا تولمات يسلام جنباتانا يملكا مستدادر چگروشن مفتات يمياسجلو سراوشن يسرى يغنيال درجتو ببهار دار كبالى درشا كالاتكار مككرم يادرغنو بزي قود دايلاي تجماري مرجال التادر سن زقابي أكشن سلام ويتنقا بكات أتامس مراجلينيم التغنيو سلام عليكم دمنو لشال بمدركو تغنتش تكتاتي نبر قدايوننا من مرجعو تشالو جشلاي نعم سكن الله هنا عندما لطال تملك تشاتن فيلتونجر هيلفا وينم يا جرمن أغرو أكشن درجتي تبالو مالتنا بأمراك لل أفار أروميانا بنشانغول غومز كللوچ يا سلام گنباتا يملكا ماسترادر چگروچن مفتات اكاتو لماتنا يا گچتا وگاگر لاي يسرا نو ميگنيو بتلايم دگمو بتلايو منگدوش مگلل يدرسباچون يا برسب كفلوچ بسلام گنباتا بلمات سراوچ تساتافي اندي هونم يا درگنو يميگنيو پروجكتوم كا 2 امت بفيت نبره يتقرصو የተቀረጸውም አርሶ አደሮችና አርብቶ አደሮች አካባቢ የሚነሱ ግጭቶች አሉ። በመሬት ድንበር እንዲሁም ደግሞ በግጦሽ መሬቶች አካባቢ የሚነሱ ግጭቶችን ሀገር በቀል የችግር መፍቻ ወይንም ደግሞ የግጭት መፍቻ መንገዶችን ተጠቅሞ እነዛን ግጭቶች የመፍታት እንዲሁም ደግሞ ሀገር በቀል የግጭት መፍቻ መንገዶችን ወደ ነበሩበት ለመመለስ ለማሳደግ ነው እየሰራ የሚገኘው። ይህን ለመስራትም በክልሉ ከሚገኙ የሲቪክ ማህበራት ጋር በጥምረት እየሰራ ነው የሚገኘው። WHH እንግዲህ በኢትዮጵያ መስራት የጀመረው በ1972 እንደ አውሮፓውያኖቹ አቆጣጥር ነው። የስራተ ምግብ ማሻሻል ያከባቢ ጥበቃ ስራዎች የግብርና ስራዎች የመጠጣ ፕሮጀክት ግንባታዎች ላይ ደግሞ በትኩረት ሲሰራ ቆይቷል። በ2030ም ረሃብን ዜሮ የማድረግ እቅድ ይዞ ነው እየተንቀሳቀሰ የሚገኘው። ፕሮጀክቱ የሚንቀሳቀሰው በ6.5 ሚሊዮን ዩሮ በጀት ነው ማለት ነው። በጀቱ የተገኘው ደግሞ 10% በWHH የሚሸፈን ሲሆን ቀሪው ደግሞ በአውሮፓ ዩኒየን በተገኘ ድጋፍ ነው እንግዲህ የሚሰራው። የWHH ካንትሪ ዳይሬክተር ወይዘሮ ትረንጎ ክንፈ ገብርኤል እንደተናገሩት በኢትዮጵያ ብሎም በአማራ ክልል በዝቅተኛ የህብረተሰብ ክፍሎች ላይ ከፍተኛ ጫናዎች አሉ። በተለያዩ ማህበራዊ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ማለት ነው። እነዚህን ጫናዎች ወይም ደግሞ ችግሮችን ለመቅረፍ ሁሉም በጋራ መስራት እንደሚገባው ተናግረዋል። ይዘው የመጡትን ፕሮጀክት እዚ ላይ በትኩረት የሚሰራ በመሆኑ ለስኬታማነቱ ባለድርሻ አካላት መስራት ይኖርባቸዋል ማለት ነው። የአማራ ክልል ገንዘብ ቢሮ ምክትል ኃላፊ አቶ አታላይ ጥላሁንም ክልሉ ካለበት የመልካም አስተዳደር እንዲሁም ደግሞ የልማት ጥያቄዎች አንጻር አሁን ላይ ደግሞ በክልሉ በርካታ ተፈናቃዮች ይገኛሉ። ከ1.3 ሚሊዮን በላይ የሚሆኑ በድርቅ የተጎዱ ዜጎች የሚገኙበት ክልል እንደመሆኑ WHH ይዞ የመጣው ፕሮጀክት ለክልሉ ትልቅ ድጋፍ እንደሚሆን ተናግሯል። ይህንንም ለማሳካት ደግሞ ገንዘብ ቢሮ እንዲሁም ሌሎች ባለድርሻ የሚባሉ አካላት በትኩረት እንደሚሰሩበት ነው የተገለጸው። ለጊዜው ያለው መረጃ ይሄን ይመስላል። ቀሪዎች መረጃዎችን ደግሞ በምሽት የዜና ወጃዎቻችን የምናደርሳችሁ ይሆናል። ሰላማዊት ስለአደረሽን መረጃ እናመሰግናለን።